ዛሬ ውሏን የበረሃዋ ንግስት በመትባለው ከተማ ድሬ አድርጋለች ቆንጆ ውሎ እንደነበራ ሰምቻለሁ ሊያ ስትመጪ ታዲያ ሙሸበክና ሃሎ አንዳትረሺ ውሎ سلام درش اغير مسك انكم بسلام متاتشو انكم بسلام وبيتوا كتما وهم يا برهه نغست منلو يا برهه نغست او جن يا تكلامي كور تكلامي نستيراچن يسيمولن تنشوا ايتوبيا بلو سلا سيمو نص ساعات كرمنا በሰላም አጣችሁ ነው አየሩ ተቀያየረብኝ ዛሬ በጣም በረደኝ ዛሬ ለየት ይላል እናንተ ከቀዝቃዛ ያገር ስለማጣችሁ ይመስለኛል ብርዱን ይዛችሁ መጣችሁ እንጂ ትላንት ስትገባ አይታችኋል ሙቀት ነው መተኛትም ሰው ትንሽ ይከብደዋልና ያ ነው ያለው እርግጥ አሁን እዚህ የዘነበ ያካፋራሱ ወበቅ ነገር አለው ወበቃለው ያው እኛ በዚህ ሰዓት ላይ ለኛ ደስ ይላል እንዲው ስፖርት ዱብ ዱብ ስለምን ነው ጣዋት ግቢ ውስጥ ነው ምዞሮውና ከዛ አቋያ ለኛ ጥሩ ነው አሁንም ይሞቃለኛ የታፈነ አየር ስለሆነ ይሞቃል ለዛ ነው በዚህ በተንጣለለ ግቢ ዱብ ዱብ ያለው ቀን ነው የሚጀምሩት የመጀመሪያ ስራ የማደርገው ስፖርት ነው ከስፖርት በኋላ ቁርሴን እዚሁ ሰርቼ ከዛ በኋላ ወደ ስራ ይገባለሁ የዚች ተወዳጅና ውብ ከተማ ከንቲባ ነው እኛም ደግሞ ዛሬ የርሶን ያንድ ቀን ውሎ አብረን ልናሳልፍ ነው ከአዲስ አበባ የመጣነው ራስዎን ያስተዋውቁ አመሰግናለሁ ያው ስሜ ከድር ጆዋር እባላለሁ የድሬዳዋ አስተዳደር ከንቲባ ነው የህዝብ የሰጠኝን አደራ ተቀብዬ ነው እያስተዳደርኩ ያለው እንዲሁም በፓርቲ ማለት ነውና በታማኝነት ለማገልገል ነው ውስጥ መግባት እንችላለን ምናልባት ስፖርት እየሰላጨረስኩኝ እዛው ብንገባ ብዙ ሙያ ሲለፋበት ነበር አይ ቀላል ነው ይሄ ቀላል ምግብ ነው ምን ምንድነው ያየው ነበር እኮ ስትቀላቀለው ነው ይሄ ቴምር እና ወተት ዋው አቶ ከድር የታላቁ የቁልቢ ገብርኤል ባል ነበር እንዲሁም ድሬን አፍቆት በሱ ድካም ላይ ነው ያሳለፋችሁትና እንዴት ነበር አንደኛ በሰላም ነው አብዳኛው ግዜ የውጪ ዲያስፖራዎች የድሬዳዋ ተወላጆችና ወዳጆች ብዙ ሰው መጥቷል ደስ የሚለው ነገር ግን ሁሉም በሰላም መተናከቁ ነው ከ15 እስከ 20 ነበር ቁልቢም ደሞ በ19 ነበር ፓትሪያርኩም ቅዱስ ብፁዕ አቡነ ማቲያስ እሱም ቀድሞ በ18 ገቡ በ17 ገቡ 17 ከሰዓት እሱን አቀባበል አደረግንላቸው 18 ጎምኝቶ እንደገና ወደ ቁልቢ ገብርኤል ምርቃት ስላላቸው እነሱን ሸኝተን 19 ላይ እሱን ሸኝንኛ ደግሞ ወዲያውኑ 19 እና 20 ራሱ ላይ የምክር ቤት ጉባኤ ነበር እሱንም ጉባኤ ማካሄደን የድሬን አፍቆትም በዛው በ20 ውዝግ ነበር ምክር ቤቱን ጨርሰን እንደገና የድሬን አፍቆትም ዘውራት ግብዣ አድርገን የምዝጋና ፕሮግራም አዘጋጅተን ነው የሸኘነውና ሁሉም በተሳካ ሁኔታ የተጠናቀቀበት ሁኔታ ነው ያለው ደስ የሚለው የዲያሊሲስን ማርቀናል የኩላሊት ጥባቱን ከዛ ውጪ ብዙ በዲያስፖራዎች የተሰሩ እነሱ ያኔ በድሬን አፍቆት የመጀመሪያው ሳምንት ላይ ብዙ ነገር ድጋፍ ያደረጓልና ደስ ይላል ባክ ፍቅሩ መገናኘቱ ከ50 አመት በላይ ያለፈው በጣም ነውና በዚህ አጋጣሚ ቮለንተር የሚሰሩ ወጣቶችን ላመሰግን ፈልጋለሁ በጣም በጣም ከምንም በላይ ለይት ተቀስ ይሰሩ ነበር ኢቭን የቁልቢ ገብርኤል ራሱ እነዚህ የማታ ባጃጅ ከርካሪዎች በነጻ ሲያጓጉዙ ነበር ለቁልቢ ገብርኤል ባል በመጣ ቁጥር በነጻ ነው የሚያጓጉዙትና አጋጣሚ ሆኖ እንግዲህ ዛሬ በውሏችን ራሱ አንዱ እዛ አካባቢ ላይ ወጣቶችን ማግኘት እንችላለን
ሁሌ ድሬዳዋ ላይ 12 ሰዓት ሲሆን በሰንደቅ ዓላማ በመዝሙር ነው የሚወርደውና እሱ ነገር እዛው ፖሊስ ኮሚሽን አከባቢ ወጣቶቹንም ታገኛለሽ የታክሲ የሌሊት ሰይት አሽከርካሪዎች ለሊቱ የኛ ነው በሚል ማፈክር ነው የሚሰሩትና ሁሌ እዛ ደስ ይላል ማየት ይቻላል የድሬዳዋ ልዩ ገጽታዋ ይሆን የመጣ ነገር ይመስለኛል ይሄ የኢትዮጵያ ህዝብ መዝሙር በአንድነት የመዘመር ሐሳቡ እንዴት መጣ ሐሳቡ ያኔ ከዚህ ከሪፎርም ጋር ታይዶ ፖሊስ ኮሚሽነሩ ዓለሙ መግራ የተቋሙን ከተረከቡ በኋላ ብዙ ሪፎርሞችን አካሂዷል ግቢው ራሱ በጣም ይዛ ማታ ማታ አሁን ጓስ ምንጫወትባቸው ቦታዎች አንዱ ዛ ግቢ ውስጥ ነውና ዋና መዋኛም አለው የህፃናቶችም አለው ግን የኢትዮጵያዊነት ስሜት ሁሉም ውስጥ እንዲሰርጥ ለማድረግ ነውና እኔ አሁን ኦሮሞ ነኝ በኦሮሞነቴ ደግሞ ግን ኢትዮጵያዊነቴ አለ በዛ ልክ መታየት ነው እንጂ አሁን አንዳንዱ ኢትዮጵያዊ ነኝ ስቲ በህረሽም ምትረሺ አድርጎ የሚያስብ አመለካከት አለ ሁሉም ቤዙን አይረሳውም ግን ዋና ግንዳችን ደግሞ ግን ኢትዮጵያዊነት ነውና ማጠንጠኛው በዛ መልክ ነው አሁን የትኛውን ቦታ መስራ ቤት ላይ በሁሉም ፖሊስ ጣቢያ ላይ ማይክ አለ ማይክሮፎን አለ 12 ሰዓት ሲሆን ትራፊኮቹ ያስቆሙና ኢትዮጵያ ህዝብ መዝሙር ቆሞ ይዘምራል አሁን አዲስ አበባ ላይ ያለው ኃይሌ ሆቴል ጋር አሁን እኛ ግን ኦልሞስት 3 አመታችን ነው በጣም ደስ ይላል ኢትዮጵያ ህዝብ መዝሙር ሁሉም ቆጥ ብሎ ነው የሚቆመው ማንንም እግረኛ ተሽከርካሪ ያኔ መውሰድ ይቻላል አቶ ከድር ብዙ ልጆች እንዳሉት ሰምቻለሁ አንድም አላየሁም ባለቤቱንም አላየሁም ያጋጣሚ ሆኖ ትምህርት ስለተዘጋ አዲስ አበባ ናቸው ያሉትና ሰባት ልጆች አሉ። የመጀመሪያው ልጅ አሁን 16 አመት ልትሞላ ነው። የመጨረሻው አሁን የሚለው ደግሞ የመጀመሪያው አሚልኪ ናት። የሁለተኛው የመጨረሻው ደግሞ ሰልማን ይባላል። እሱ ኦልሞስት አሁን 7 ወር ሊገባ ነው። ምን ደስ ይላል በጣም 7 ወር። አዎ። ሁለት ግን አንድ መንታ አለኝ። ማርያምና ማርያ ናቸው። ማርያምና ማርያ ደስ ሲሉ ለዚህ ነው ወደ 7 የመጣው ቶሎ። አዎ። ሳቤ ምንድነው? የቱ? አይ ሁሉም ሰው ይሄንን ሲያየው ሚሊተሪ ነበር ቆይ ለምና እሱ አይደለም። ይሄ አሁን ሁሌ በዓል ቀን ነው የሚለብሳቸው ነው። ትልልቅ ኢቨንት አሁን ሲኖር የህዝብ በዓል ሲኖር ከህዝብ ጋር ተቀላቅዬ ስለምሄድ ለብሳው ይሄንና መነጽር አድርጋለሁ። ሙሉ ከዛ አብዛኛው ጊዜ ግን ታቦት ለመሸኘት ነው የሚለብሰውና መጨረሻ ላይ ከታቦቱ ይርባ ለዛ ነው ያጅባሉ ይሄን ለብሰው እናጅባለን ለምን እዛው ቦታው ላይ ሆኜ መከታተል ካልሆነ በስተቀር እንጂ ቢሮ ቁጭ ብዬ ረብሻ ተነሳ ድንጋይ ተወረወረ ከሚል እዛው ውሳኔ እየሰጠን ስለምን ቦታው ላይ ለደግነቱ እንደዛ ለምን ሙስሊሙም ክርስቲያኑም ሁሉም የሙስሊም በዓል ቀን ክርስቲያኑ ቴምር ሁሉ ነገር ውሃ ያቀርባል የታቦቱም ክርስቲያን ሲገባ ጥምቀት ጊዜ ታቦት ያስገቡ ኬክ በቅላዋ ቴምር ሁሉ ነገር ያቀርባሉና ሲደክማቸው ዱንካን ተክሎ እዛ ጋር ያበላሉ ያንዳንዱ ቦታ ሙስሊም ነው ይሄን የሚያርከውና በየቦታ ያንዱ ሃይማኖት ለኔ ጌጥ ነው የሚለው ነገር ውበት ነውና የራሴን እምነት እንደምወደው የሌላውን መውደድ አለብኝ ከዛ ውጪ ማህበረሰቡ ለደስታ ነው እምነቱን የሚያከብረው እንጂ ለፉክክር አይደለምና በዛ መልኩ እንግዲህ ሁሉም ተቻችሎ ሚኖርባት ከተማና ያንዱን እምነት ያንዱን የኔ ጸጋ ነው ብሎ የሚቀበልበት ነው ባል በመጣ ቁጥር ላይ አንዱ ሙደወር ለብሶ በቃ እኔ ማንነቴ መሸማቀቅ የለበትም ሙስሊም ስለሆንኩኝ አይደለም ክርስቲያን ነጠላ ለብሶ መሸማቀቅ የለበትም ስለዚህ ፈጣሪ ቤት ነው እንደውም ከሃጢያት ነው ራሱን ሊገጽስ መሄደውና ይሄንን ደግሞ እንደውም ደስ ሊልሽ ይገባል ሰው
ወይም ናይት ክለብ ወይም ጨፋራ አይጥላዩ ቦታ አይደለም ይሄደውና ቤተሰብ ተሰብስቦ ለእምነት የሚሄደውን ነገር ደግሞ ሪስፔክት ያስፈልጋል እዛ አከባቢ ላይ አንቺ ደግሞ በልክ ባከበርሽ ቁጥር እሱም ያከብርብሽ ሁኔታ ይኖራልና በዛ መልኩ ነው ያለው አቶ ከድር የከንቲባነትን የስልጣን ቦታ ከተረከቡ አንድ አመት ከ11 ወር ያው ትገና ነው አሁን ማስካራም ሲገባ ነው ሁለት አመት ሚሞላ ሁለት አመት ሊሞላ ነውና ከንቲባ ሲሆን ይሄን ነገር አሳካዋለሁ ብለው የተነሱበትን ነገር ምን ያህል መጡ እኔ ከንቲባ ኮንኩኝ አሳካለሁ ብዬ አሰብኳቸው ነገሮች ብዙ ነገር ተሳክቶልኛል ብዬ አስባለሁ አንዱን በፊትም ስንቆረቆር የነበረው የዚህ የመንገድ ትራንስፖርት በሚኒስቴሮች በፌደራል ትራንስፖርት ስር ነበረ እኛ ከመጣን በኋላ ነው ከሚመለከተው ወይዘሮ ዳግማዊት ነበረች እና እዛ ላይ ከሷ ጋር በመናበብ በመጻጻፍ መጨረሻ ላይ ወደ ራሳችን አንዱ እንመለሳለሁ ብዬ አንዱ የተነሳ ነው እሱ ነው ሁለተኛ ደግሞ የምድር ባቡሩ ብዙ ቻሌንጅ ነበር የቀድሞ ምድር ባቡር ፈጣሪ እድሜና ጤና ይስጠውና ክቡር ጠቅላይ ሚኒስትራችን አጋጣሚ የዚህ የምድር ባቡር ጉዳይ ላይ ራሱ የሆነ ነገር ይሁን አንስተው ነበርና ከአቅማችን በላይ ነውኛ በቃ ሁለት መንግስት አለ ድሬዳዋ ላይ መፈጸም አልቻልንም አልኩ በጣም እሱም ጋርም ሁለት ቦርድ እንዴት ይኖራል ከተማ ውስጥ ያ አዲሱ ባቡር አለ ያ መፍረሳው ቃል በዚህ አጋጣሚ በቃ ጥያቄያችን ቶሎ አቅርቡ አለ የህዝብ ጥያቄም ስለነበረ እውነት ለመነጋገር በአንድ ቅጽበትኛ ደብዳቤ ጽፈን በሚኒስቴሮች ምክር ቤት ታይቶ ውሳኔ ተሰጥቶ ለድሬዳዋ እንዲያስተዳድሩት ብሎ አንዱን የሰጠን ትልቁ ጸጋ እሱ ነው ሁለተኛ ሶስተኛው ደግሞ ግን የሰላም ማረጋገጥን ነው ከተማችን ላይ በብሔር በግጭት ምናምን ብዙ ጣጣዎች ደርሶባታል እሱን ደግሞ ግን የነበረውን የህዝባችን ፍቅር አንድ ለማድረግ ከፈጣሪ ጋር እሱን እንሰራለን ብለን እሱም አሳክቻለሁ ብዬ ተስፋ አደርጋለሁ ማድረግ ብቻ ሳይሆን በዚሁ ማስቀጠል አለብኝ ከዛ ውጪ የአመራር ውህደት የአመራር አንድነት ሁሉም ተከባብሮ ተደማምጦ መሄድ ከብሔር ወጥቶ ለህዝብ ለተገልጋይ ብቻ አገልግሎቱን እንዲሰጥ የማድረግ ጉዳይ ላይ ይሄ አሁን ትልቅ ሰክሰስ ያደረግንባቸው ትልቁ ነገር ይሄንን ነው እውነት ለመናጋገር እኔ እድለኛ ነኝ እኔ በመምጣቱ ያው በመምጣቴ የነጻ ንግድ ቀጠና ታሪክ እንደ ኢትዮጵያ ማለት ነው ነጻ ንግድ ቀጠና ተብሎ የሚታወቀው ክቡር ጠቅላይ ሚኒስትር ጋራ አስመርቀናል ሪቫን የቆረጥንበት ሁኔታ አለ ለኔ ትልቅ አቺቭመንት ነው በኔ ጊዜ ደግሞ ሁለተኛው ድራይ ፖርቱ የዚህ የደረቅ ወደቡ መገንባቱም ለኔ ትልቅ አቺቭመንት ነው ታሪኮች ናቸው ከዛ ውጪ አይተሽ ከሆነ የስቴዲየሙን ጉዳይ ማቼም ብዙ ነገሮች አሁን አካዳሚም ትልቁ አካዳሚ አላሳየሽም እንጂ በኢትዮጵያ ውስጥ ብቸኛ ማንም ስዊሚንግ ፑል እንዶርስ ጌም የለው ትልቁ እዚሁ ኤርፖርት ጋር ነው ያለው በጣም ትልቅ ነው ሂጅ ነው አሁን ውሃ መሙላትና ፊኒሺንግ ነው የቀረው እያንዳንዱ ኢንዶርስ ጌም አለው ግራውንድ ቴኒስ አለው እያንዳንዱ ሁሉም የተሟላ ዶርሙም አለው አካዳሚ ተብሎ ያኔም የጀመርንባቸውን የስፖርት ኮሚሽን እያለው ነው ያስጀመርኩት በጣም ትልቅ ነገር ነው ግን በኢትዮጵያ ደረጃ የለም ያ ስዊሚንግ ፑል ምንድን ነው እሱ ድውል ናት እና ያኔ ምሳው የቴሌቪዥን ፕሮግራም ግን ይከታተላሉ? አዎ ይቤስ ነው አዎ አይደል በጣም የሚወዱት ፕሮግራም አትሬት ፕሮግራም ወደው ትዝታችንና ዮናስ የድሬ ልጅ ስለሆነ ማለት ነው የሀገሩ ልጅ ስለሆነ እና ሌላው ደግሞ ይሄ የቤተሰብ የሚያፈላልጉት ማለት ነው ፕሮግራሙ ሰነዱ ከቀረበ በኋላ ሌሎችን አስተያየቶችን ይሰጣል አጋጣሚ አሁን ሰላማታን ግን ኢንኬዝ በዚህ በቅጽበት ድረስ
ኢትዮጵያ ህዝብ መዝሙር ሊዘመር ይችላል ግን ያኔ መንቀሳቀስ አንችልም ስለዚህ ያለንበት ቦታ ላይ እንቆማለን ያለሽበት ቦታ ስታንደባይ ትሆናለሽ ህዝቡም የሚዘዋወረው መኪናው ሙሉ ማንም እንቅስቃሴ የለም ከዛ ውጪ ደግሞ ይሄንን የጀመረው ባይ ዘ ወይ ኮሚሽነር አለሙ ነው እዚህ ብቻ ሳይሆን ከተማው ውስጥ የተለያየ ቦታ ሁሉም የዘጠኙም ወረዳ አካባቢ ላይ ፖሊስ ጣቢያዎች አሉ የፖሊስ ጣቢያዎቹ ሁሉም በኩል ሳል በዛ መልክ ነው የሚሄደውና ጥሩ ነው ይሄ ደግሞ ከኢትዮጵያዊነት ይሄ ለዚህ መዝሙር ብዙ ሰው ተዋድቋል ስለዚህ እኛ ህብረ ብሔራዊ አንድነትን ለማጠናከር ከሚል ነው የሁሉም ብሔር እንዳለ ሆኖ ግን አንድነት ሊያደርግ የሚችለው የኢትዮጵያውን ህዝብ መዝሙር ነው አንድ የሚያደርገው ደስ የሚለው ነገር ግን እኛም ስለማንናገር ያው ፊሽካ ነፍታል እናንተ ቦታ ማስተ ይችላልላችሁ ከኔ ጋር ዛ ሚናንተ ነው አይደለም እነሱ ባይዘው ከመጡ በኋላ ከተማችን ሁነት ለመነጋገር ሁሌ ነው እናመሰግናቸው ለመከላከያ ለደም ልገሳ ለአረጋውያን ቤት ለዩኒፎርም ደብተር ኢቭን ጓደኞቻቸው በአክሲዳንት እንዳለ ባጃጅ የተቃጠለባቸውም በቴክኒክ ምክንያትም ገስቶ የሸለሙበትም ስላለ በጎ ተግባር ላይ ስለሚሳተፉ ነውና እኛ ደግሞ እነሱ እንዲህ አይነት ወጣት ፈጣሪ ስለሰጠን እናመሰግናለን በርቱ ለማገዝም ዝግጁ ነን እንግዲህ ፈጣሪ ይጠብቃችሁ እንወዳችኋለን ይሄ አይሲሩ ነው ጽኑ ህመም የሚታከሙበት ሌላ ቦታ ላይ ከሄዱና ከመጡ በኋላ ራሳቸውን የሳቱ በደንብ ከዚህ በ 24 hours ወይ 24 ሰዓት ላይ ሙሉ ክትትል አላቸው ለሊቱ ሙሉ እንዲህ ነው የሚያድሩትና አብዛኛው ያው ተሽሎ የሚወጡም አለ ሞር እንደዛ ነውና እትልቁ አለ የሚባለው እዚ ይሄ ብቻ ድሬዳዋ ላይ ይሄ ነው አብዛኛው ሞር አይሲሩ ነገር አው በጣም አይለኛ ነው አሁን ማታ ላይ ቀሙ ከስሎና አሁን ማታ ላይ በጣም ደስ የሚል አየር ነው ያለ እኔ እንግዲህ ያው ስወጣ ሁሌም ወደ መስራቤት ሲሄድ ልብሶቼን ትጥቆቼን አዘጋጅቼ ነው ሰኞ ሮባር በኳስ ጫወታለሁ ከዛ ውጪ ደግሞ ግን ውሃዋና ሰራለሁ እግር ኳስ ሰራለሁ ቤት ውስጥ ደግሞ የራሴን ኤክሰርሳይዝ አደርጋለሁ ከዛ ውጪ ደግሞ ግን ግራውንድ ቴኒስ ጫወታለሁ ስፖርቱን በሙሉ ተቆጣጥረውታል አይ ችግር መረብ ኳስም ተጫዋች ነበርኩኝ ወክዬ ድሬዳዋ ወክለን ስንሄድ ነበረ ብስክሌት እንደ ሁሉ ነገር ይችላል ግን በጣም አሁን ለኔ ጥሩ ነው ብዬ ማስባቸው
ከስራ ጋር የሚሄዱም አንዱ እግር ኳስ ነው። የማን ደጋፊ ነው ከውጭ? እኔ አርሰናል። ስቴዲየም ያስገነባ ያሉት እርሶ ነው? ስፖርት ኮሚሽን ይያለው ነበር አጋጣሚ ሆኖ ስፖርት ኮሚሽን ኮሚሽነር ሆኜ ሌሎች ካቢኔ ከንቲቦች አቶ ኢብራሂም ነበር አሰድም ነበር ይሄን ስቴዲየም እንዲያል ነበር በጣም ሶስተኛ አፍሪካ ዋንጫ ያዘጋጀ ሜዳ ስለሆነ ይሄ አሁን ሙሉ ለሙሉ አፍርሼው ነው እኔ ሆነው ራሴ ስፖርት ኮሚሽን ይያለው በዛም ሁሉ ነገር ከሰራውና ይሄ ሙሉ አርተፍሻል አሁን እቺ ውሃ ድሪኔጅ ናቸው ዝናብ ሲዘንብ እንዲወጣ ነበርና አሁን አርተፍሻል ሳር እየቀየር ነው አጋጣሚ ሆኖ ፈርስት ሌየር ይባላል የአንደኛ ደረጃ ነው የኦሎምፒክ ስታንዳርድ ነውና በዛ መልኩ አሰራን በፊፋ ስታንዳርድ ነው በዛው ወይ በሲ በፊፋ ሰርቲፋይ ተደርጎ የመጣ ነው ከተነጠፈ በኋላ ሰርቲፊኬት ይሰጡናል አቶ ከድር አክስቴ ሲሉኝ እንዴ አክስታቸው ጋር ማታ ሊወስዱኝ ነው አክስቴ ድንችና ሰላጣ ነውና አክስቴ የሁሉ ማክስተናት ለዛ ነው ምግቡን የምታዘጋጀው ያው እሷ እናታችን እዛ አክስቴ እዛ ራሷ ገብታለች አክስቴ እንዴት ነው አቶ ከድር ሃይ ኦፍ ሻርሎት ያው እንግዲህ የዚች ትልቅ ከተማ ከንቲባ ነውትና አለመርናቸውም አንዳንድ ነገሮች ያው ቦታውን ፖዚሽኑን የሚፈልገው ፕሮቶኮል አለና እንደዚህ ወርዶ በቅርበት ከማህበረሰቡ ጋር አብሮ በብላት ሁሉም ሰው ይያሉ እንግዲህ ያሁን ማጃቢያ ላይየውም ከቀን ጀምሮ እንዴት አዳበሩት ያው አንደኛ ድሬዳዋ ባህል ነው እነት ለመናገር ድሬዳዋ ላይ ሁሉም ሰው በነጻነት የሚኖርባት ከተማ ነው ያው ፕሮቶኮል ለመተበቅ አንዳንድ እንግዶች ሲመጡና ምን ፕሮቶኮል ያው ለመተበቅ እጀባዎች ይኖራሉ ከዛ ወጪ ደግሞ ግን እስከ 10 ሰዓት እንቻጀባለን ያው ማስተ ነው እንደ መንግስት ግዴታ ነው እኛ አንደኔ ደግሞ ያው ነጻ ለመሆን ማህበረሰቡ ጋር ወርዶ ችግሩንም ለማስማት በዛ መልክ እንጂ አሁን ጸጥታ አካል ይዘሽ ወይም ሌላ ይዘሽ ብትሄጂ ችግሩን አይናገርም ያለውን ነገር እነተም ላይ መስለው ስለምችል በዛ መልክ ነውና ነጻ ሆነን በዛ መልክ ነው ይሄን ያለው ከንቲባ ነገሮችን ቀላል አድርጎ የማየት ከሁሉም ሰው ጋር እንደ ቤተሰብ እንደ ጓደኛ የመቀራረብ ነገር አሁን ያለውን ባህሪ ለማዳበር ድሬዳዋ መወለዶ ደግሞታል እንደዛ ድሬዳዋ ስትወለጂ ከነ ባህሪው ጭምር ነው የምትወለጂውና እዚ ሌላ ቦታ አታገኝም የፈለገበት ቦታ ዓለም ላይ ብትሄጂ ፍሌክሲብል ሆኖ ቀላል አርጎ ማህበረሰብ ጋር ወርዶ የሚያወራ ወርዶ የሚጫወት ምንም አይደለም የፖዚሽኑ ሌላ ነው የማህበራዊ ኑሮ ሌላ ነውና ይሄ ተፈጥሮ ያው ለድሬዳዋ ብቻ የተሰጣው ነው ኢንቫይሮንመንቱ ሙቀትም ስለሆነ ህዝቡም ራሱ በዛ ነው ቀለለ ምንልም ግን ያው ስራ ላይ አይደለም እንዲህ ማህበራዊ ኑሮ ላይ መተጋገዝ መከባበርና አብሮ መብላትና አብሮ መጠጣት ካልሆነ በስተቀር እዚህ ስራ ላይ እንኳን ቀልድ የለም ሲሪየስ ነው የምንሰራው ግን ባህሪው ከድሬዳዋ ውጪ ደግሞ የትኛውን ቦታ ሄደሽ አታገኘው ካልቸሩም ማለት ነው በቃ የትኛውን ቦታ ይካላ አብሮ ይበላሻል ከሌለው ደግሞ ግዛልኝ ይላል ወይም አብሮ ተገኝቶ ይበላል እንጂ አሁን እየፈለገ ራሱን ማሽኮርሞም ራሱን እንዲ ማለት ተገቢ አይደለም በዛ መልኩ ስለማይሆን ማለት ነው አመሰግናለሁ እንግዲህ ያው ኢትዮጵያዊ ማለት እንግዲህ ማሐሰነ ለምለም ነው አጠቃላይ ለኛ ብቻ አይደለም ከኛ አልፋ ለአፍሪካ ሀገርም ምትበቃ ሀገር ናት ሁሉም የራሱ ብሔርና የራሱን ጸባይ ቢኖረው ከዛ ውጪ ያለው ነገር አጠቃላይ ማቀፋችን ማከላችን ኢትዮጵያዊ ናት እንቅስቀሳዎት ሁሉ ልጆቻቸው ሰዓቶቹን ማኔጅ ያረጋሉ የሚያገለግሉትን ማህበረሰብ ወርደው እስኪ ያለው ከፍን ብለው እንዴት ነው ብለው ያዩ ነበር እሱ ለኔ በጣም አስተማሪ ነበር ብዙዎችም ይወጣል ብዬ አስባለሁ ከርሶ ውሎ ይሄንን ከተጣበበ ጊዜው ላይ አብረን እንድንኖር ስለፈቀዱ አብረን ስለዋልን በጣም ደስ ብሎኛል ቴንክ ዩ እኔም በጣም ይሄን መሰለ ጣፋጭ ምግብ ከአክስቴ ጋርም ስለጋበዙ እናመሰግናለን